የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን። አሁን የእግዚአብሔርን ቃል የምናካፍልበት ሰዓት ነው። ከዛ በፊት አንድ ዝማሬ በጋራ ሰምተን ወደ ቃሉ እንሄዳለን። አሁን መግባት ትችላላችሁ። የእግዚአብሔር ጸጋ ይብዛላችሁ። የእግዚአብሔር ስም ብሩክ ይሁን። አሁን መግባት ትችላላችሁ። ጸልየን ወደ እግዚአብሔር ቃል እንሄዳለን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። የማይሰማ ከሆነ ወይም ደግሞ ችግር ካለ መናገር ትችላላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ጸልየን ወደ ቃሉ እንሄዳለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ስም የተባረከ ይሁን። በዚህን ሰዓትና ጊዜ ተናገረን። ለምሰሙት ሁሉ የእግዚአብሔር ጸጋ እንድለቀቅ ለተናጋሪውም ለሰሚ የሚያስፈልግ የአንተ ጸጋ በኢየሱስ ስም ይምጣልን። ያስተምራቸው ዘንድ መልካሙን መንፈስን ሰጣችሁ ተብሎ እንደተጻፈ የሚያስተምረን መልካሙ የአንተ መንፈስ በኢየሱስ ስም ሰጠን። መጽሐፍትን እንድናስተውል አእምሯችንን ክፈትልን። የሰራዊት ጌታ እግዚአብሔር አስተምረን። መንፈስ ቅዱሳዊ አስተምረን። በጌታ በኢየሱስ ስም አሜን። ዛሬ የምናየው የእግዚአብሔር ቃል የሚገኘው መዝሙረ ዳዊት ምዕራፍ 139
139 ቁጥር 7 ጀምሮ ያለው እናያለን። 7 እስከ 17 Psalms chapter 139 verse 7 through 17 ከመንፈሲ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም በዚያ እጅህ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፍናለች ብል ሌሊት በዙሪያ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማው እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊትን ፈጥረሃልና በእናትም ሆድ ሰውረኛል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ስራዬ ድንቅ ነው፣ ነፍሴም እጅግ ታውቃለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ያልተሰራ አካሌን ዓይኖቼ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፉ። አቤቱ ሐሳቦች በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን በዛ ይላል። በዚህ ስፍራ ላይ መዝሙረኛው የምናገረው ምን ይላል? ቁጥር 7 ላይ ከመንፈሴ ወዴት እሄዳለሁ እያለ ነው። ማንም ሰው ከእግዚአብሔር መንፈስ ወዴት ከመንፈሴ ወደ ሌላ ስፍራ ማንም መሄድ እንደማይችል ነው። ከመንፈሴ ወዴት እሄዳለሁ አለ። ማንም ሰው ከእግዚአብሔር መንፈስ ተለይቶ አይኖርም ማለት ነው። ከመንፈሴ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ አለ። ከእግዚአብሔር ፊት መሸሽ አይቻልም። እኛ የኛ መኖር ህልውናችን መሰረት ማን ነው? መንፈስ ቅዱስ ነው፣ ወይም ደግሞ የእግዚአብሔር መንፈስ ነው። ከመንፈሴ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ከእግዚአብሔር ፊት ለምን ስባል ይላል፣ ወደ ሰማይ ብወጣ አንተ በዛ ነህ ያለ። ሰማይ ላይ ያለው እግዚአብሔር ነው። ወደ ሲኦል ብወርድ በዛ አለ ያለ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻ ብበር በዛ እጅ ትመራኛለች ይላል። እግዚአብሔር በማንኛውም ስፍራ እንዳለ ነው። ሰው ከእግዚአብሔር ፊት ሊሸሽ አይችልም። ምድርና ሞላዋ የእግዚአብሔር ናቸው። እግዚአብሔር የምድር ዳርቻ ፈጣሪ ነው። ሰማይና ምድርን የሞላው እግዚአብሔር ነው። ስለዚህ በማንኛውም ስፍራ እግዚአብሔር አለ። እስከ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻን ብበር ይላል፣ በዛ እጅ ትመራኛለች ይላል። የእግዚአብሔር እጅ ሰውን የሚመራው የእኛ ማንነት አይደለም። የእግዚአብሔር እጅ መዝሙረኛውን እንደመራ ነው የምናገረው። እጅ ትመራኛለች፣ ቀኝም ትይዘኛለች። ዛሬም የእግዚአብሔር እጅ ይመራናል። እኛን የሚመራን የእግዚአብሔር እጅ ነው። የእግዚአብሔር ስም ብሩክ ይሁን። እኛን የሚመራን የእግዚአብሔር እጅ ነው። በውኑ ጨለማ ትሸፍናለች ብል ሌሊት በዙሪያ ብርሃን ትሆናለች ይላል። በጨለማ ራሱን እግዚአብሔር እንደማይሸፈን ነው። ጨለማ ለእኛ ነው እንጂ ጨለማ ለእግዚአብሔር ጨለማ አይደለም። ሁልጊዜ ለእግዚአብሔር ብርሃን ነው። ነገሮች በእኛ እይታ ብቻ አይደሉም የምታዩት። ለእኛ የጨለመ ለእግዚአብሔር የጨለመ አይደለም። ለእኛ የተሰወረ ለእግዚአብሔር የተሰወረ አይደለም። ለእኛ ሩቅ የሆነ ነገር ለእግዚአብሔር ሩቅ አይደለም። ለእኛ ከባድ የሆነ ነገር ለእግዚአብሔር ከባድ አይደለም። አቤቱ አንተ ኩላሊትን ፈጥረሃልና በእናትም ሆድ ሰውረኛል።
ኩላሊቴን ፈጥራልና በእናት ሆድ ሰውረኛል ስለ እንደተፈጠረ ይናገራል። ግሩምና ድንቆኝ ተፈጥረ ያለው አለ። ለካ ሰው ግሩምና ድንቅ ነው። መዝሙረኛው ራሱ እንዴት ብሎ እግዚአብሔርን ያመሰግናል? እግዚአብሔር ግሩምና ድንቅ አድርጎ ስለፈጠረ እግዚአብሔርን ያመሰገነ ነው። ከመዝሙረኛው ህይወት የምንረዳው ምንድነው? ግሩምና ድንቅ አድርጎ እግዚአብሔር ስለፈጠረ በእግዚአብሔር ለእግዚአብሔር ምስጋና ያደረሰ ነው። እኛም ግሩምና ድንቅ ሆኖ እግዚአብሔር ስለፈጠረን እግዚአብሔርን ማመስገን መልካም ነው። እግዚአብሔርን አመስግኑት ስሙንም ጥሩ ለአሕዛብም ስራውን አውሩለት። እግዚአብሔርን አመስግኑት ስሙንም ጥሩ ለአሕዛብ ስራውን አውሩለት። ግሩምና ድንቆኛ ተፈጥራለውና ስለዚህ አመሰግናለሁ አለ። መዝሙረኛው ምን ያደርጋል? እግዚአብሔርን ያመሰገነ ነው። ስራይ ድንቅ ነው አለ። የእግዚአብሔር ስራ ድንቅ እንደሆነ ይናገራል። ነፍሴም እጅግ ታውቃለች። የመዝሙረኛው ነፍስ እግዚአብሔርን እጅግ ታውቃለች። እኛም እንድን መናፈቅ ያለበት የእግዚአብሔር መንፈስ ነው። ነፍሳችን ሁልጊዜ እግዚአብሔርን ትላለች። ዋላ የውሃ ምንጭ እንደምትናፍቅ ነፍሴ አንተን ትናፍቃለች ይላል። ዋላ ሁልጊዜ ምንድን ነው የሚናፍቀው? የውሃ ምንጭ ነው የሚናፍቀው። ዝም ብሎ የሌለ ቦታ አይደለም። ዋላ የምናፍቀው ሁልጊዜ ከውሃ ጋር ነው፣ ቁርኝቱ ከውሃ ጋር ነው። ለዛ ነው ነፍሴ ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን ትናፍቃለች ይላል። ነፍሳችን እኮ ከማን ጋር ነው ሪሌሽን ማድረግ የምትፈልገው? ከማን ጋር ነው ህብረት ማድረግ የምትፈልገው? ከእግዚአብሔር ጋር ነው። የዳዊት ነፍስ ብቻ አይደለም፣ የእኛም ነፍስ የምጽናናው በእግዚአብሔር ነው። የነፍሳችን መድኃኒት ያለው እግዚአብሔር ዘንድ ነው። የነፍሳችን መድኃኒት ለነፍሳችን ጥያቄ የሚመልስ ማን ነው? የእግዚአብሔር መንፈስ ነው። ክብር ለእግዚአብሔር ይሁን። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም ይላል። ከእግዚአብሔር ምንም ነገር እንደማይሰወር ነው። ለእኛ የተሰወረ ነገር ለእግዚአብሔር የተሰወረ አይደለም። እኛ ሳንፈጠር በፊት እግዚአብሔር አውቆናል። ነቢዩ ኤርምያስ ራሱ ሲናገር ሳትወለድ በፊት ለአሕዛብ ነቢይ አድርጌያለሁ አለ። በእናት ማኅፀን እያለ እግዚአብሔር ያቀናል። እርጉዝ ሆነን እናታችን በእርጉዝ ሆዶ እንኳ እግዚአብሔር አጥንቶቻችን ሳይዋደዱ እግዚአብሔር ያቀናል። እኛን ያውቃል። እያንዳንዳችንን እግዚአብሔር ያውቃል። እነኚህ የምታወቁ ነገሮች ወይም ደግሞ የምታዩት ነገሮች የመጡት ከማይታዩ ነገሮች ናቸው። ነገር ግን ለእግዚአብሔር ይታያሉ፣ ለእኛ አይታዩም። የማይታዩ ከሚመስሉ ነገሮች ናቸው እነዚህ የምታዩ ነገሮች የመጡት። ያልተሰራ አካልን አይኖች ያዩኝ ይላል። የተፈጠሩ ቀኖች ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፉ ይላል። የእኛ ታሪክ ያለው እግዚአብሔር ዘንድ ነው። እኛ የምንኖረው እግዚአብሔር ያስቀመጠልን ታሪክ ነው። እግዚአብሔር የመደበልን ህይወት ነው የምንኖረው። የተጻፈልን ነው። በህይወት መዝገብ ላይ የተጻፈልን ህይወት ነው እኛ የምንኖረው። አቤቱ ሀሳቦች በእኔ ዘንድ እንደምን እጅግ የተከበሩ ናቸው ይላል። ቁጥራቸውም እንደምን በዛ ይላል። ክብር ለእግዚአብሔር ይሁን። ከመንፈስ ወዴት እሄዳለሁ? ስለዚህ እኛ ከእግዚአብሔር መንፈስ መሸሽ የለብንም። የእኛ ኑሮ የተመሰረተው በእግዚአብሔር መንፈስ ላይ ነው። ለዛ ነው ኢዮብ ላይ በመንፈሲ ሰማያት ውበትን አገኙ ይላል፣ እጅም በራሪቱን እባብ ወጋች ይላል። በእግዚአብሔር መንፈስ ነገሮች ምን ያገኛሉ? ውበትን ያገኛሉ። የነገሮች ውበት መለኪያ ምን ማን ነው? የእግዚአብሔር መንፈስ ነው። ለዛ ነው ከመንፈሴ ወዴት ሄዳለሁ አለ። ከሰው ፊት መሸሽ እንችላለን፣
ከእግዚአብሔር መንፈስ ግን መሸሽ አይቻልም። ሁልጊዜ የኛ ህይወት የተመሰረተው በእግዚአብሔር መንፈስ ላይ ነው። የኛ ህልውና የተመሰረተው በጌታ መንፈስ ላይ ነው። እኛ ማድረግ ያለብን እንደ እግዚአብሔር መንፈስ ነው። የኛ ፍቃድ እንደ እግዚአብሔር መንፈስ ፍቃድ ነው። ለዛ ነው ኢዮብ ላይ አሁንም ከርሱ ጋር ተስማማ ሰላም ምኑሪ በዚያም በጎነትን ታገኛለህ ካፉ ምጉን ተቀበል ቃልን በልብ ውስጥ አኑር ብለው ተናገሩት። አሁንም ከርሱ ጋር ተስማማ አለው። እኛ መስማማት ያለብን ከእግዚአብሔር ዘንድ ነው። ከማን ጋር እንስማማ? ከእግዚአብሔር መንፈስ። ልባችን ከእግዚአብሔር መንፈስ ጋር መስማማት አለበት። ፍቃዳችን ከእግዚአብሔር መንፈስ ጋር መስማማት አለበት። ከእግዚአብሔር ፊት ሸሽቶ የትም አይደረስም። ወደ እኔ ቅረቡ እኔ ወደ እናንተ እቀርባለሁ ይላል። ዲያብሎስን ግን ተቃወሙት እርሱም ከእናንተ ሸሻ ይላል። ወደ እኔ ቅረቡ እኔ ወደ እናንተ እቀርባለሁ። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት እርሱም ከእናንተ ሸሻ ይላል። እኛ ማድረግ ያለብን ሁልጊዜ ምንድን ነው? ወደ እግዚአብሔር መቅረብ ያስፈልጋል። ስለዚህ ከእግዚአብሔር መንፈስ መራቅ የለብንም። ምክንያቱም የኛ ህልውና ተመሰረተው በእግዚአብሔር መንፈስ ላይ ስለሆነ ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ ነው፣ የጌታ መንፈስ ነው። ጌታ ኢየሱስ ክርስቶስን ከፍ ከፍ የሚያደርግ መንፈስ ቅዱስ ነው። የአምላካችን እግዚአብሔር ስም ብሩክ ይሁን። ጌታችን ትቀጥላለች። የጌታ ስም የተባረከ ይሁን። እግዚአብሔር ቃሉን ስለተናገረ ስሙ የተመሰገነ የተባረከ ይሁን። የገባው የለመደ ነገር ከእግዚአብሔር ጋር ሲኖር የእግዚአብሔር ባሪያ ከእግዚአብሔር ወዴት መሄድ እንደማይቻል በለመደው ልምድ ነው ያካፈለና ነው ዛሬ። ምክንያቱም ከእግዚአብሔር የትም መሄድ አይቻልም፣ ማምለጥ አይቻልም። ሰው ከሰው ሊያመልጥ ብዙ ነገር ሊያደርግ ይችላል። ከእግዚአብሔር ግን ማንም ትውልድ ሊያመልጥ አይችልም። ወደ ታች ወደ ጥልቅ ከወረደ እግሩ እዛ ጋ እንደሆነ፣ ወደ ላይ ከወጣ ዙፋን እዛ ጋ እንደሆነ ነው የተናገረ። ወገኖች ዛሬ ምድርን የሞላ እግዚአብሔር ነው። የትን ቦታ ብንሄድ እዛ አለ እግዚአብሔር። ሰው የአንድ አካባቢ የሆነ ስራ ጥፋት ሰርቶ ወደ አንድ ሀገር ይሸሻል። ለምን ሲባል ያ በሰራበት አካባቢ ስለሚያውቁ ክፉ ስራውን ስለሚያውቁ ይሸሻል። ግን እግዚአብሔርን የአምላካችንን የእግዚአብሔርን አይን ማንም ሊያመልጥ አይችልም። ሰፈር መንደር ሊቀየር አይችልም። ምክንያቱም እግዚአብሔር የትም ብንሄድ እዛ ነው ያለ። ወደ ጥልቁ ባህር ብንወርድ እዛ አለ። እግዚአብሔር የሚከለክል የለም፣ የሚገድብ የለም እና እግዚአብሔርን ብሎክ የሚያደርግ የለም። በቃ እግዚአብሔርን ከእግዚአብሔር ለማምለጥ የምታገል ሰው ለምሳሌ ዮናስ አንድ ጊዜ ሮጦ ሊያመልጥ መንገድ ቀይሮ እግዚአብሔር ያላገበት ቦታ ሲሄድና ያለን የሚያመልጥ መስሎ ማለት ነው። እና ለሱ የመጣ ውዝግብ ራሱ ለሱ የመጣ እሱን ለማስተማር እሱን ለመመለስ የመጣ አውሎ ንፋስ መርከብ ላይ የተነሳ ራሱ ለሱ ምክንያት ነው እንጂ ሌላ ነገር አይደለም። እና እግዚአብሔር በተለያየ ጊዜ ሰውን ለመመለስ ሰው እንዲመለስ ይፈልጋል። ሰው ክፉ ስራው እንዲተው ይፈልጋል እና እንዲሸሽ ከእግዚአብሔር ሀሳብ እንዲያመልጥ እግዚአብሔር አይፈልግም፣ ደግሞ አይችልም ሰው ማለት ነው። ስለዚህ እሺ ብላችሁ ብትታዘዙን ይላል የእግዚአብሔር ቃል እና የሰማይን የምድርን በረከት ትበላላችሁ ይላል። እና እሽታ ብቻ ነው ከሰው ልጅ የሚያስፈልገው ማለት ነው። እግዚአብሔር እሱ ያለ ብቻ ይሁን ብሎ የሚኖር ማለት ነው። ሞኝነት አይደለም። እና እግዚአብሔር ያለ ይሁን ብሎ መኖር ራሱ ትልቅ ጥበብ ነው። የጌታ ስም የተባረከ ይሁን። እግዚአብሔርን መፍራት ራሱ ጥበብ እንደሆነ የእግዚአብሔር ቃል ስለሚናገር ማለት ነው። ስለዚህ ከልምዱ ነው እየተናገረ ከልምዱ የእግዚአብሔር ባሪያ ከልምዱ ነው። ከመንፈስ የት ይሸሻል? ወደ የት ይሸሻለሁ አለ። ከእግዚአብሔር መንፈስ የትም ልናመልጥ አንችልም። እና ከመንኢልኩም ከመንፈሱ ጋር ተስማምተን ከቃሉ ጋር ተስማምተን ከሳቡ ጋር ተስማምተን እንደ ቃሉ እንዳንተ ፈቃድ ይሆንልን ብለን የምንኖርበት እግዚአብሔር ጊዜያችንን ዓላማችንን ሁሉ ለራሱ ማድረግ ይፈልጋል። ስለዚህ እግዚአብሔር ያለ ብቻ እንዲሆንልን
ልመና ጸሎታችን ከእግዚአብሔር ጋር መቀረባችን የተጋን ትጋት እየጨመረ መኖር አለብን ካለፈው ይልቅ ማለት ነው ወደ እግዚአብሔር መጠጋት ወደ ሳቡ መቅረብ እሱ ጋር መስማማት የጌታ ስም የተባረከ ይሁን እና እሱ ጋር ተጣልተን ከሱ ጋር አኩርፈን የትም አንደርስም እና ስለዚህ ከሱ ጋር ተስማምተን እንድንኖር የእግዚአብሔር ፈቃድ ነው የእግዚአብሔርም ሐሳብ ነው የጌታ ስም የተባረከ ይሁን እግዚአብሔር ቃሉን ይባርክልን በዚህ ላይ ጸልየን እናቆማለን ለዛሬው ማለት ነው እናበቃለን እንጸልያለን እግዚአብሔር ቃሉን እንዲባርክልን እንደው በተለያየ ጊዜ ተለያየ በተለያየ ሐሳብ ደግሞ ከነሱ እንድንሸሽ የሚያደርግ ነገር ከዛሬ ጀምሮ ከኛ ላይ እንዲቆረጥ ጸልያለን መሸሽ እንደማድነን የእግዚአብሔር ቃል ስለተናገረ እንዳንሸሽ ብለን ነው የምንጸልየው በስራችን በዓላማችን በአስተሳሰባችን እንዳንሸሽ ከእግዚአብሔር ሐሳብ ማለት ነው ማለት ዘመኑ የእግዚአብሔር ነው እና ከእግዚአብሔር ጋር ተስማምተን የእሱን ስራ የምንሰራበት ጊዜ ነው የእሱን ዓላማ የእሱን ስራ መሸሽ የለብንም ምክንያቱም የእሱን ስራ ስንሰራ በእሱ ማሳ ውስጥ ባለ ጊዜ ውጊያ ሊበዛ ይችላል ውጊያ መሸሽ ሰው እኮ የሚሸሽ የሆነ ነገር ነው የሚሸሸው የሆነ ነገር ሊያመልጠው ለሚሸሽበት ጉዳይ ምንድን ነው የሚመጣው ፈርቶ ማለት ነው እና ሰው የሚሸሸው ምንድን ነው የሆነ ፍርሃት ስላጋጠመ የሚፈራ ነገር ስላለ ነው ስለዚህ ያንን አስፈራርቶን ሰፈራችንን ያንን አስፈራርቶን ቦታችንን የሚያስለቅቀውን እያመታን እየተቃወምን እንጸልያለን የሰማይና ምድር ጌታ አባት ሆይ ተባረክ አሜን ክብር ተመስገን ስለ ቃልህ ተባረክ አሜን ከመንፈሴ ከዓላማይ ከፈቃድህ እንድንሸሽ የሚያደርግ ማንኛውም የመርገም ጉልበት የተሰበረ ይሁን አሜን በኢየሱስ የዓለም መንፈስ የተሰበረ ይሁን አሜን የሰይጣን መንፈስ የተሰበረ ይሁን አሜን ቦታና ስፍራን የሚያስለቅቅ መንፈስ ሁሉ የተመታ ይሁን አሜን በኢየሱስ ክርስቶስም በሰው ልጅ ላይ በክርስቲያን ላይ በኢየሱስ ክርስቶስም ስልጣን ሚሽናቸውን ዓላማቸውን ትቶ ሰው ቦታ እንዲለቅ ስፍራ እንዲለቅ የሚያደርግ በኢየሱስም የሽሽት መንፈስ የተመታ ይሁን አሜን የፍርሃት መንፈስ የተመታ ይሁን ቦታውና ስፍራ ሰው ለቆ እንዲሄድ የሚያደርግ መንፈስ አሰራር የተመታ ይሁን አሜን የዲያብሎስ ሽንገላ ዓላማ ሁሉ የተሰበረ ይሁን አሜን አምላካችን አባታችን እንደ ቃልህ የትም ጌታ ሆይ ሄደን መሸሽ እንደማንችል ቃልህ ተናግሮአልና ስለዚህ ከመንፈስ ጋር ተስማምተን እንደ ቃልህ ወጥተን እንድንገባ በኢየሱስ ክርስቶስም እርዳ አሜን ቦታና ስፍራ ሊያስለቅቁን ይወጡ ሁሉ ይልቀቁ አሜን ሰፈራችንን ይልቀቁ መንደራችንን ይልቀቁ ዓላማችንን ይልቀቁ ስራችንን ይልቀቁ አሜን ጤናችንን ይልቀቁ አሜን የወገኖችን ነገር ይልቀቅ አሜን የነሱን ነገር የሚዋጋ መንፈስ የተወጋ ይሁን አሜን ሰላማቸው ጤናቸው ላይ ተነሳ በኢየሱስም የተወጋ ይሁን አሜን ቀለልስ አለመቋረጥ ወገኖችን የሚዋጋ መንፈስ ሁሉ የተወጋ ይሁን አሜን ከጥልቅ የሚወጣ መንፈስ የተወጋ ይሁን አሜን ስልቱ አሰራሩ በኢየሱስ ክርስቶስም ስልጣን እየተሰበረ ይሁን አምላካችን አባታችን በአይኖች ፊት ሁሉም ግልጽ ይታያልና በጌታ በኢየሱስ ነገሮቻችን በፊት የተገለጠ የተራቆተ ነው ስለዚህ ከመመጣ ቁጣ ከመወረወር ፍላጻ ሁሉ አድነን አሜን አዳኛችን አዳነታችን ኢየሱስ ክርስቶስ ከሁላችን ጋር አሁን አሜን ዘመናችን ይባርክልን አሜን ቀሪ ዘመናችን እንደሳቢ እንደመንፈሲ አንተ ባስቀመጥከበት አንተ ያልከበት ነገር ታዝዘን የምንሰራበት ወዳልከን እንድንሄድል ያልከን ነገር እንድንሰማ በጌታ በኢየሱስ ክርስቶስ ወደምትልክ እንድንሄድ በጌታ በኢየሱስ በመታዘዝ አንተን በመፍራት አንተን ጌታ እግዚአብሔር አምላክ በማክበር እንድትሞላ ጸልያለሁ አሜን ክብር ተመስገን አሜን ቀሪ ዘመናችንን ተረከብ አሜን እንዲሁ እንደ ቃል እንድንኖር በጌታ በኢየሱስ ክርስቶስ እርዳን አሜን በበቀል የሚነሳ የበቀል ጉልበት ዳብሎ ስራ ሁሉ እየፈረሰ ይሁን አሜን ክብር ይገለጥ አሜን ጌታ በኢየሱስ አሜን አሜን ታይባርካችሁ ጌታ ይባርክሽ አምላካችን እግዚአብሔር ስም ብሩክ ይሁን በዚሁ እናበቃለን ቀጥሎ ከተወሰኑ ደቂቃዎች በኋላ በኦሮምኛ ተመሳሳይ ፕሮግራም እንቀጥላለን የእግዚአብሔር ጸጋ ከሁላችሁ ጋር ይሁን አሜን አሜን